ሰላም ኤቭሪባዲ ብያለሁ እንዴት ናችሁ? በዚህኛው ቪዲዮ ደግሞ በፓይተን በኖርማል ኮድ አጭር ትንሽዬ ጌም እንሰራለን ማለት ነው። ይሄኛው ጌም ደግሞ ምንድነው? ቲክታክ ቶክ ወይም ደግሞ እኛ በተለምዶ ኤክስኦ ምንለው በወረቀት ላይ የምንጫወተው ጌም በፓይተን በኮምፒውተር ደረጃ መልቲፕሌየር ለሁለት ሰው ባንድ ጊዜ መጫወት እንዲችል አድርገን እንሰራለን ማለት ነው። ቀላል ነው። አብራችሁኝ ነው ማለት ነው። ስለዚህ መጀመሪያ የሚያስፈልገን ምንድነው? ማንኛውም ፓይተን መጻፊያ እኔ በመጠቀመው ሰብሊም ቴክስት ነው። አለበለዚያ ደግሞ ፓይቻርም ኮሚዩኒቲ ኦር ፓይቻርም ኤዲሽን ማንኛውም ፓይተን ኤዲት ማድረጊያ ያስፈልገናል ማለት ነው። ማንኛውም ፓይተን የምንጽፍበት ነው። አለበለዚያ ደግሞ በዚህ በሰብሊም ቴክስት እንጽፋለን ማለት ነው። ከዛ በዚህ በሰብሊም ቴክስት ከጻፍን በኋላ አናኮዳ የሚባል ወይም ደግሞ ኮማንድ ፕሮሞት እንሱን እንጠቀማለን ማለት ነው። ስለዚህ አብራችሁኝ ነው ማለት ነው። ስለዚህ መጀመሪያ ምንድነው የምናደርገው? ከዚህ በፊት ትንሽ ሂንት ያላችሁ ሰዎች ካላችሁ ይገባችኋል። ሂንት የሌላችሁ ደግሞ ለማስረዳት እሞክራለሁ ማለት ነው። ስለዚህ መጀመሪያ ፋንክሽን ዲፋይን አደርጋለሁ ማለት ነው። ስለዚህ ዴፍ እላለሁ። መጀመሪያ ግን አዲስ ኒው ፋይል ብዬ ፋይል ከፍታለሁ። ከዛ ይሄኛውን ሴቭ አስለዋለሁ በፓይተን ሴቭ ለማድረግ ማለት ነው። ስለዚህ ሴቭ አስ ብዬ እዚህ ጋር ኦፕን ብዬ እዚህ ጋር exo.py py መጨመራችሁን አትርሱ ማለት ነው። ስለዚህ እዚህ ጋር exo.py ይሆናል። ስለዚህ መጀመሪያ ፋንክሽን ዲፋይን እናደርጋለን ማለት ነው። ይሄ ምንድነው? ቲክታክ ቶክ ይሆናል። ዛይን ፋንክሽን ዲፋይን ካደረግኩኝ በኋላ ምንም አይነት ፓራሜትር አይወስድም። ሴማይኮለን ጽፌ ቦርዱን ዲፋይን አድርጋለሁ ማለት ነው። ስለዚህ ቦርድ ማለት በአሬ ነው የምናስቀምጠው ማለት ነው። ስለዚህ ቦርድ ከ1 እስከ 9 እናስቀምጣለን ማለት ነው በሰንጠረዥ የምንሰራው። ስለዚህ ቦርድን ከ1 እስከ 9 ዲፋይን አደረግን። ከዛ እዚህ ጋር ኢንድ የሚለው ፎልስ እናደርገዋለን ማለት ነው። ካፒታል ፎልስ ይሆናል ማለት ነው። ስለዚህ ምንም አይነት ኢንድ አይኖረንም ማለት ነው ተጫዋቹ እስከሚያስገባ ድረስ። ከዛ ዊን ኮምቢኔሽን ደግሞ እናስገባለታለን። ከዛ ዊን ኮምባይኔሽን ደግሞ እንላለን የምናሸንፍበት ማለት ነው። ስለዚህ የምናሸንፍበት ታፕል ነው የምናደርገው። ታፕል ይባላል በፓይተን መቀየር አይቻልም ማለት ነው። አንድ ጊዜ የምንሰጠው ነገር ነው። ስለዚህ እሱን እናስቀምጣለን። ስለዚህ ዊን ኮምቢኔሽናችን 0 1 2 3 4 5 6 7 8 0 3 6 እነዚህን ይመስላሉ ማለት ነው። ዊን ኮምቢኔሽናችን ወይም ደግሞ ቀጥታ በመሰላል በወረቀት ላይ እንደምንጽፈው ማስቀመጥ እንችላለን። ወይም ደግሞ ኮምፒውተራችን ላይ የቁጥሮቹ ያሉበት ቦታ ኪቦርድ ጋር ማየት እንችላለን ማለት ነው የምናሸንፍበት። ስለዚህ ዊን ኮምቢኔሽኖቹ እነዚህ ይሆናሉ። ከዛ እዚህ ጋር ደግሞ እዛው ቲክታክ ቶክ ውስጥ ወይም ደግሞ ኤክስኦ ውስጥ እዛው እንሰራለን። እዛው ሌላ ዲፋይን እናደርጋለን። ቦርዱን ዲፋይን እናደርጋለን ማለት ነው። ቦርዱን እንስላለን ማለት ነው። ከዛ ሁለተኛ ፋንክሽን ደግሞ ፕሌየር 1 እና የፕሌየር 1 ፋንክሽን እንሰራለን። የፕሌየር 2 ፋንክሽን እንሰራለን ማለት ነው። ስለዚህ ድሮስ ናርክ ፕሪንት እና ቦርድ 0 ቦርድ 1 ቦርድ 2 እንላለን ማለት ነው። ስለዚህ እነዚህ ቦርዶች ነው 0 1 2 3 እያለ ቁጥር የሚጻፍበት ማለት ነው። ስለዚህ ራሱን 3 ጊዜ እናደርጋለን። ከዛ ቁጥሮች ብቻ ነው የምንቀይረው። ይሄኛው 3 ይሆናል። ይሄኛው 6 ልክ እንደዛው ይሄኛው 7 ይሄኛው ደግሞ 4 ይሄ 2 ይሄኛው 5 ይሄኛው 8 እናደርጋለን ማለት ነው። ከዛ አዲስ መስመር እንፈልጋለን ፕሪንት ወይም ደግሞ ኒው ላይን እንደማስገባት ማለት ነው። ከዛ እዚህ ጋር ሌላ ሁለተኛ ምንድነው የምናደርገው? ሁለተኛውን ዲፋይን እናደርጋለን። ዲፋይን ፕሌየር 1 በለውና ፕሌየር 1 ዲፋይን እናደርጋለን። ከዛ እዚህ ጋር ፕሌየር 1 የሚጠቀምበትን እናስገባለን ማለት ነው። የሆነ ቫሪያብል እንሰይምና choose ነምበር እንላለን ማለት ነው። ከዛ እዚህ ጋር ፋንክሽን ነው በኋላ የምንሰራው ፋንክሽን ነው ማለት ነው። ስለዚህ ያንን በፋንክሽን መልክ እናስቀምጣለን። ከዛ ሰውዬው የሚያስገባው አለ። እዚህ ጋር የምንሰራው ምንድነው? የሚያስገባው ሰውዬ ሌላ ሰው ያስገባበት ላይ ከሆነ ለምሳሌ አንደኛው ተጫዋች 5 ቁጥር ላይ ያስገብቶ ኤክስ ነው ወይም ደግሞ ኦን ተጽፎ ያኛው ሰውዬ ተመሳሳይ ቦታ ላይ መጻፍ አይቻልም ማለት ነው። ስለዚህ እሱን ካች እናደርግበት እንሰራለን። ስለዚህ እዚህ ጋር ምን አደረግን? ምንጭነን በቫሪያብል አስቀመጥን። ከዛም ቦርዱ ላይ ተመሳሳይ ቁጥር እንዳያስገባ ሰው ያደረግን ማለት ነው። ተመሳሳይ ካስገባ ይሄን ፕሪንት ያደርጋል። ካላስገባ ፕሌየር ካስ ያስገባ ይሄን ፕሪንት ያደርግልና እንደገና ጨዋታውን መጫወት እንዲችል እድሉን ይሰጣል። ከዛ ኤል ካልሆነ ደግሞ ቦርድ ኦፍ ኤን ወይም ደግሞ የሚያስገባበት ቁጥር በኤክስ ነው ማለት ነው። ኤክስ ይሆናል። ኤክስ ባዶ ቦታ ከሆነ ኤክስ ይሆናል። ባዶ ቦታ ወይም ደግሞ የተጻፈበት ቦታ ካልሆነ
ኤረር ያሳየናል ማለት ነው። ልክ እንደዛው ተመሳሳይ የፕሌየር 1ን ኤክስ ነው ያደረግነው። ፕሌየር 2ን ደግሞ ምን ማድረግ እንችላለን? ኤክስን ኦ ማድረግ ብቻ ነው ማለት ነው። ኤክስን ኦ ነው የምናደርገው። ካፒታል ወይም ስሞል ማድረግ እንችላለን። ከዛ በኋላ ቀጣይ ምንድነው ቹዝ ነምበር የሚለውን ደግሞ የቀደሙን ዲፋይን እናደርጋለን ማለት ነው። ከዛ እዚህ ጋር እናደርግን ፋይል ትሩ አለን። እዚህ ጋር ሉፕ እንሰራለን ማለት ነው። ፋይል ትሩን በመጠቀም ከዛ ፋይል ትሩ ልክ ከሆነ ወይም ደግሞ ፕሮግራሙ ራን እየሆነ ከሆነ እንደገና ተጫዋቹ እየተጫወተ ከሆነ የምናስገባውን ቁጥር ወይም ቫሪያብል በኤን ሰይማለን ማለት ነው። ግዴታ የምናስገባው ቁጥር መሆን አለበት ማለት ነው። ስለዚህ ቁጥር ካልሆነ ወይም ደግሞ ያስገባነው ቁጥር ከቦርዱ ውጪ ከሆነ ኤረር እንድናገኝ ትራይ እና ካች ኤክሰፕሽን እንጠቀማለን ማለት ነው። ስለዚህ እዚህ ጋር ያስገባነውን ነገር ወደ ኢንቲጀር እንቀይራለን ማለት ነው። ከዛ ኢኒሻላይዝ እናደርጋለን ያስገባነውን። ከዛ ያስገባነው ቁጥር ከ0 እስከ 9 ከሆነ ያስገባነው ነገር እናገኛለን ወይም ልክ ነው ያለ። ያስገባነው ግን ከቦርድ ውጪ ከሆነ ኤልስን ተጠቅመን ይሄኛው ይሆናል ማለት ነው። ልክ አይደለም። ስለዚህ እንደገና ኮንቲኒው እንለዋለን ማለት ነው። ይቀጥላል። ከዛ እዚህ ጋር እንደዚህ ይሆናል። ቫልዩ ኤረር እናገኛለን። ያ ካልሆነ እንደገና አሁን የቼክ ቦርዱ ደግሞ ቼክ የሚያደርግልንን ፋንክሽን እንሰራለን። ከዛ እዚህ ጋር እናደርግን ቦርዳችንን ቼክ የምናደርግበት ማለት ነው። ፕሌየር 1 የመጀመሪያው ተጫዋች አሸናፊ ከሆነ የመጀመሪያው ተጫዋች አሸናፊ እንዲሆን፣ ሁለተኛው ከሆነ ሁለተኛው ተጫዋች አሸናፊ እንዲሆን፣ አለበለዚያ ደግሞ ጌም እኩል ከሆነ ጌሙ ታይ ብሎ እንዲያወጣልን እናደርጋለን ማለት ነው። ስለዚህ መጀመሪያ መስራን 0 ካውንታችንን 0 ሰጠን፣ ኢኒሻል ዋጋ ወይም ደግሞ የመጀመሪያው ዋጋ 0 ሰጠን ማለት ነው። ከዛ ፎር ሉፕን በመጠቀም ሰውየው የተለያየ ቁጥር በማስገባት ልክ ያስገባናቸው ቁጥሮች ከዊን ኮምቢኔሽኖቹ ጋር እኩል ከሆኑ ፕሌየር 1 አሸነፈ እና ፕሌየር 1 ካስገባ ማለት ነው። ከዛ ሪተርን ትሩ እናደርጋለን። ከዛ ልክ እንደዛው ፕሌየር 2 የሚያሸንፍ ከሆነ እና ያስገባቸው ልክ ከሆነ ከኦ ጋር አመሳስለን እኩል ከሆነ ይሄኛውን ሪተርን ያደርግልናል። ከዛ በኋላ ግን እኩል ከሆነ ይሄኛውን ሪተርን ያደርግልናል ማለት ነው። ይሄኛው ማለት ካውንት ፕላስ ኢኳልስ ቱ 1 ማለት ኢኒሻላይዝ የምናደርገው ማለት ነው። መጀመሪያ 0 ነው የሰጠነው ዋጋ። ከዛ በኋላ ልክ እያሸነፉ ሲመጡ ያኛው አሸነፈ ይባላል። ፕሌየር 1 አሸነፈ። ይሄኛው ካልሆነ ፕሌየር 2 አሸነፈ። ኦቨርራይት ያደርጋል። እዚህ ይሄንን 0 አጥፍቶ ቁጥር ያስገባል ማለት ነው። ስለዚህ ይሄ ማለት ነው ካውንት እኩል ይሆናል ካውንት ፕላስ 1 ማለት ካውንት እኩል ይሆናል ካውንት ፕላስ 1 የሚለው ማለት ነው። ከዛ ቀጣይ ደግሞ መጨረሻ ምንድነው የምናደርገው ማለት ነው። አንድ የሚቀረን ፋንክሽን አለ። ናዝረል ከዚህ ጋር ልክ ካሸነፉ በኋላ ለተጫዋቾቹ ምርጫ ይሰጣቸዋል ማለት ነው። ያ ምርጫ ምንድነው? ጌሙን እንደገና መጫወት ይፈልጋሉ፣ አለበለዚያ ደግሞ መዝጋት ይፈልጋሉ ማለት ነው። ስለዚህ ጌሙን መጫወት ከፈለጉ ኢንፑት እንሰጣቸዋለን። የስ ኦር ኖ የሚል ኢንፑት እናስገባላቸዋለን ማለት ነው። ስለዚህ እሱን ፋንክሽን እንሰራለን። ከዛ while not end ካላለቀ እንደሚል ማለት ነው። end ማለት መጀመሪያ ላይ false ብለን ዋጋ ሰጥተናል ማለት ነው። ስለዚህ while not false ከዛ ጨዋታው ማልቅ ከሆነ ቦርዱን እንደገና እንስላለን ማለት ነው። ከዛ በኋላ ልክ ቦርዱ end እንደገና ኦቨርራይት አድርገን ከቼክ ቦርዱ ጋር እኩል እናደርጋለን ማለት ነው። ስለዚህ ጨዋታው አያልቅም ማለት ነው። ቼክ ያደረግናቸው ቦርዶች አሉ። ከዛ if አለና እዚህ ጋር if ኤንዳችን እኩል ይሆናል ከትሩ ጋር ከሆነ ብሬክ ያደርግልናል ስቴትመንቱ ማለት ነው። ብሬክ አድርጎ ተርሚኔት ያደርገዋል ማለት ነው። ብሬክ ያደርግልናል። ልክ ካልሆነ ግን በሌላ ፕሮግራሚንግ ላንጉዌጆች ላይ ካውቀ if ብለን ከዛው ጋር ነው ቦታ እንደፈለግን ብንመርጥ ምን ችግር የለም። ግን እዚህ ጋር ኢንደንቴሽን የሚባል አለ። ከዚህ ወተናል ማለት ስለዚህ ከኤፍ ወተናል ማለት ነው። ስለዚህ ትሩ ከሆነ ወይም ደግሞ ጨዋታው እንዲያልቅ ከፈለገ ብሬክ ያደርጋል፣ እንዲያልቅ ከፈለገ እንደገና ያጫውተዋል ማለት ነው። ቦርዱ ተስሎ ፕሌየር 1 choose where to play the cross የሚል ኢንፑት እንሰጣለን። ከዛ ፕሌየር 1 ያስገባል። ከዛ ፕሪንት ያደርግልናል። ከዛ እንደገና ድሮ አድርጎ ያስቀምጣል ማለት ነው ያስገባበትን ቦታ። ከዛ ኢንዳችን አሁንም ቼክ ቦርድ ጋር ይሆናል። ከዛ አሁንም እንደገና ማለት እዚህ ጋር ሙሉ ፋንክሽኑን ሰራን ማለት ሙሉ ጌሙን ሰራን እንዳዲስ። ከዛ አሁንም ደግሞ ኢንድ የሚሆን ከሆነ በፕሌየር 2 ያሸነፈ ከሆነ ወይም ደግሞ ጨዋታው አልቆ የፕሌየር 1 እነዚህ ጋር ሰራን ካለቀ ወደ ፕሌየር 2 እንገባለን ማለት ነው። ስለዚህ ፕሌየር 2 ደግሞ ያስተካክለዋል። ስለዚህ ምንድነው የሚያደርገው? ያኛው ሰውዬ ያስገባል። ልክ ያኛው ካስገባ በኋላ ልክ አስገብቶ ኢንተርኔት ሲጫን ብሬክ ያደርግና ወደ
ፕሌየር 2 ይዘላል ማለት ነው። ይሄ ነው የዋና እዛ ፋንክሽን ጥቅም እና እንደገና መልሶ ፋንክሽን ያመጣል ብሬክ ያደርጋል ፋንክሽን ያመጣል። ከዛ ልክ እነዛው ፕሌየር 2 ምልክት እዚህ ጋር ፕሌየር 2 ከሰራ በኋላ እና ኢንፑት ቁጥር ካስገባ በኋላ እና ከዛ ፕሮግራም ወደ ኢንቲጀር ቀይሮ ኢንተርን ከነካ በኋላ ሰውየው እንደገና ወደ ፕሌየር 1 ይሄዳል። ከዛ ፕሌየር 1 ልክ እንደገና ከተጫነ በኋላ ኢንተርን ሲነካ ወደ ፕሌየር 2 ይሄዳል ማለት ነው። ስለዚህ ሉፕ ይሰራል ማለት ነው። እዛው ተጫዋቹ እዛው ይሰራል ማለት ነው። ይሄን ቪዲዮ እያንዳንዱን እየጻፍኩ ማላሳያችሁ ጊዜ እንዳልፈጅ ነው። ስለዚህ ቪዲዮን ፖዝ እያደረጋችሁ ኮዶቹን ማየት ትችላላችሁ ማለት ነው። ቀላል ነው ኮዱ ከዛ ማለት ቀላል ነው። ስለዚህ ልክ ፋይል ከዚህ ጋር ነው ፋይል እነዚህ አንድ ጊዜ ከሄደ በኋላና ልክ አንድ ጊዜ ፕሌየር 1 ፕሌየር 2 ተጫውቶ ከጨረሰ በኋላና አሸናፊው ከታወቀ በኋላ እዚህ ጋር ምርጫ እንሰጣለን ኢፍ እንላለን። ኢፍ ኢንፑታችን ያስገባነው ወይም ደግሞ ሰውየው የሚያስገባው ፕሌይ አጌን ይላል እንደገና መጫወት ትፈልጋለህ ጌም ወይስ አትፈልግም? ከዛ yes or no ስላሽን አዲስ ላይን እንደማስገባት ነው። ከዛ ኢንፑታችን የምናስገባው ከዋይ ጋር ወይም ከኤስ ጋር እኩል ከሆነ ፕሪንት ይልና ቲክታክ ቶክ ቲክታክ ማለት ሙሉ ፋንክሽኑ ማለት ነው። ሙሉ ፋንክሽኑ እንደገና ራን ያደርግልናል ማለት ነው ሙሉ ኮዱ። ስለዚህ ሁሉንም ሰራን ማለት ነው። ኮዳችንን ጨርሰናል። እቺን ትመስላለች ቀላል ነው። ስለዚህ አሁን ፕሮግራማችንን ራን ለማድረግ ምንድነው የምናደርገው? ልክ መጨረሻ ላይ ልክ እዚህ ጋር ራሱ ኮዱን ማስጀመር ማለት። ስለዚህ ቲክታክ ቶክ ማለት ኮዱን አስጀመር ነው ማለት ነው። ይሄ ፋንክሽን ተጠራ ማለት ሙሉ ጌሙ እንደ አዲስ ጀመረ ማለት። ስለዚህ አሁን ጌማችንን ሴቭ አድርገናል ማለት ነው። ስለዚህ ኮንትሮል ሴቭ ማንካት ትችላላችሁ እናንተ ሴቭ እንዳደረጋችሁት ወይም ደግሞ በማንኛውም ፓይተን መጻፊያ ኤዲተር ከሆነ ደግሞ ራን ማድረግ ብቻ ነው ከዚህ በኋላ የሚጠበቅባችሁ ማለት ነው። ስለዚህ ይሄን ከተጠቀምን ወይ ኮማንድ ፕሮሞት እንከፍታለን ወይ አናኮንዳ ፕሮሞት እንከፍታለን ማለት ነው። ስለዚህ አናኮንዳ ፕሮሞት እንከፍታለን። ከዛ ይሄን ከከፈትን በኋላ ይሄኛው ፓዝ ወይም ደግሞ ይሄኛው ጌሙን ሴቭ ያደረግንበት ቦታ ነው እዚህ ጋር የምናስገባው ማለት ነው። ወይም በቀላሉ ሴቭ ያደረግንበት ቦታ ሄደን ጎትተን እዚህ ውስጥ ማስገባት እንችላለን ማለት ነው። ስለዚህ አሁን ኮዳችንን ጨርሰናል ማለት ነው። እዚህ ጋር ልክ እንዳልኳችሁ የራሱ ፋይሉን exo.py የሚለውን ጎትታችሁ ማስገባት ትችላላችሁ አለበለዚያ መጻፍ ትችላላችሁ ማለት ነው። የቱ ጋር እንዳለ ፓዙን ስለዚህ ስንጽፍ የኔ ያለው እዚህ ጋር ዩዘር ስፔስ ዶክመንት አክቲቬሽን exo የሚለው ውስጥ ነው ማለት ነው። ኤረር የለንም ብዬ ተስፋ አደርጋለሁ። ስለዚህ ራንስ አድርገው if indentation ይላል እሱን ቼክ እናድርግና ስለዚህ ኤረራችን ምንድነው 35 ጋር ነው ሪተርን ኢንደንቴሽን በጣም ከባድ ነው ፓይተን ላይ ማለት ነው። ስለዚህ አሁን ይሄንን ሴቭ አድርገን እንደገና ራን እናደርገዋለን። ስለዚህ ሰራ ማለት ነው። እዚህ ጋር ልክ እዚህ ጋር የሳልናቸው ቦርዶች ማለት እነዚህ ናቸው 1 2 3 4 5 ስለዚህ ዊን ኮምቢኔሽኑ የሚሆነው ወይ እንደዚህ ነው ወይ 1 5 9 ነው ወይ 7 8 9 ወር እንደዚህ ነው ማለት። ስለዚህ አሁን ፕሌየር 1 ያስገባል ማለት ነው። ፕሌየር 1 ለምሳሌ ፕሌየር 1 አንድን አስገብተን ኢንተር ካልነው አንድ ጋር ኤክስ ሆነ ማለት ነው። ልክ እንደራው ፕሌየር 2 ደግሞ አንዱን ጋር መርጠን ኢንተር ስንለው ኦ ነው የሚሆነው ማለት። ስለዚህ 5 ጋር መረጠን ኦ አደረገልን ማለት። ስለዚህ ኤክስ ስለዚህ ወይም አሁን እስከመጨረሻው ድረስ መሄድ እንችላለን። አንድ ሰው ግዴታ ያሸንፋል እዚህ ጌም ላይ ማለት ነው። ስለዚህ ግን አሁን ሌላ ነገር ብናስገባ ወይ ጂ ኦር ኤፍ ወይ ኤኒ ነገር ብናስገባ ዛት ኖት ነምበር ትራይ አጌን ይላል ቁጥር አይደለም። እንደገና ደግሞ ሌላ ትልቅ ቁጥር ብናስገባስ ሌላ ትልቅ ቁጥር ብናስገባ ዛት ኖት ኦን ዘ ቦርድ ትራይ አጌን ይላል እንደገና እድሉን ይሰጠናል ማለት። ስለዚህ ብናስገባ አንድን ብናስገባ ደግሞ እንደገና ዩ ካን ጎ ዜር አንድ ጊዜ ስለተደረገ ምንም ማድረግ አይቻልም ማለት። ስለዚህ አይችልም ሌላ ቁጥር ምረጥ ነው ያለን ማለት ነው። ስለዚህ 2 እዚህ በቁጥር ያስገባው በመርጥ ስለዚህ እንደ አዲስ ፕሌየር 1 አሸነፈ ማለት ነው። ኤክስ እንደ አዲስ መጣ ማለት ነው። ስለዚህ አሁን ምርጫውን ይሰጠናል yes or no የሚለው ኖ ካልነው ፕሮግራሙ ተርሚኔት ያደርጋል yes ካልነው እንደገና የመጫወት እድል ይሰጠናል ማለት ነው። ስለዚህ ጌሙ ይሄን ይመስላል ማለት ነው ባጭሩ። አሪፍ ነው ጥሩ ነው። ላይክ ሰብስክራይብ አድርጉ። በሌሎችም እንገናኛለን ብዬ አስባለሁ ማለት ነው። መልካም ጊዜ ስለነበረን ቆይታ